እፈራለሁ። ጌታ መገኘትህን፣ ጌታ ምሕረትህን ያጣሁት ሲመስለኝ አባት ሆይ ፊትህን እፈራለሁ። ሀገር የተቀማው እናት ያጣው ያህል ስቃይ ይከበኛል። ድምፅህ ከእኔ ሲርቅ ጆሮዬን ያመኛል። እንጦሮጦስ የወረድኩ ሲኦል የገባሁ ይመስለኛል። እፈራለሁ። ላፍታ በገረድ ፊት እኔም እንደ ኬፋ የካድኩ ሲመስለኝ ስምህን ሳክፋፋ የተከለኝ ፍቅርህ ሲነቀል ሲጠፋ ያሳደገኝ ቃልህ ከልቤ ሲወሰድ ያጸናናኝ ኃይልህ ከነፍሴ ሲሰደድ እፈራለሁ። ቅዱስ መንፈስህን ከኔ ያነሳህ ቀን ውስጤ እውቀት ከማጣት ሲያዝ በሰቀቀን እንደ ናቡከደነጾር ሳርግጣለሁ እንደ ነቢይ በለዓም ልባርክ ተልኬ ልራገም እላለሁ። እፈራለሁ። መስማት ካልሆነልኝ ጌታ ያንተን ብቻ እኔም እንደ ኤልያስ እደናበራለሁ በኤልዛቤል ዛቻ። ሐሳብህን ትቼ በሐሳቤ ስነዳ እንደ ነቢይ ዮናስ ደግሞ እንዳልጎዳ እፈራለሁ። ድፍረት የሚሆነኝ ጌታ አብሮነትህ ነው። ያላንተ መገኘት እንኳን ይሄ ምድር ገነትም ሲኦል ነው።